Zombie apocalypse. የቻናሌ ቤተሰቦች ይህ ቻናል ነባ ሪልስ ይባላል። ትክክለኛ ስሜ ነብዩ ለማ ይባላል። ወይም በዩቲዩብ ብታገኙኝ ነባ ሪልስ ካላችሁ ነው ማለት ነው። የዛሬ ቪዲዮአችን እንዴት ነው ሮሊንግ አፕ ማድረግ ምንችለው የሚለው ነገር አሳያችኋለሁ። በመጀመሪያ ሊከብዳችሁ ይችላል። ሮሊንግ ምንድነው ልትሉኝ ትችላላችሁ። እሱ ነገር በዋናነት እንመለከታለን። ቀጥታ ወደ አፕሊኬሽኑ እንሂድ። አፕሊኬሽኑ እዚህ ጋር እንደምትመለከቱት ሮሊንግ ይባላል። አፕሊኬሽኑ ከነካችሁት አፕሊኬሽኖቹ ሙሉ ያስወድቃል፣ ወደ መሬት ይጥላል ማለት። ሮሊንግ ማለት መጣል ማለት ነው። አሁን ከከፍታ እንደ ፊዚክስ እንትን ላይ ስፖርት ላይ ከተማራችሁ ብቻ አላቅም። አሁን ከከፍታ ቦታ ስትዘሉ ሮሊንግ ይባላል አይደለ? እንደዛ አፕሊኬሽኖችን ሮል ማድረግ ማለት ነው። በፕሌይ ስቶር ላይ ቆይ አሳያችሁ። ገብቼ ፕሌይ ስቶር ትገቡና ሮሊንግ አፕ ትላላችሁ። ሮሊንግ አፕ ካላችሁ በኋላ በመጀመሪያ የሚገኘው ሮሊንግ አይከን ኤንድ አፕ ኤንድ የሚለውን ነገር እሱን ገብታችሁ ኢንስታል ትላላችሁ ማለት ነው። ከዛ በዚህ መልኩ ልታገኙ ትችላላችሁ። እኔ አፕሊኬሽኑን ስላወረድኩኝ ወደዛ ሄዳለሁ። ከዛ አፕሊኬሽኑን ስለካው እንዴት እንደሚያደርግ ተመልከቱት። እዚህ ጋር በቀስት ያሰመርኩት አለ አይደለ? እሱን ተነካላችሁ። እንደምትመለከቱ አፕሊኬሽኖቹ ወደቁ፣ ይሽከረከሩ። ዝም ብሎ ከቦታ ወደ ቦታ ያው ሲገለባበጡ ዝም ብሎ አፕሊኬሽኖቹ ካሉበት ቦታ ይንቀሳቀሳሉ። አሁን ሲቀየር ቦታ እኚህን አፕሊኬሽኖች ምን እንደሚሆኑ በጣም ገራሚ 2021 ነው ማለት ነው። ልገልብጠው። ስገለብጠውም እንደዛ ልገልብጠው። እስቲ በኢየሱስ ስም የአፕሊኬሽኖቹ ድምጥ ማጣቸውን ይወጣው በቃ። አፕሊኬሽኑ እንዴው ስማቸውም እንዴው እንዴት ሁሉ በቃ ተቀያይሯል። ከዛ ወደ ቦታው መመለስ ከፈለግን ወደዛ አፕሊኬሽን እንሄዳለን። ከሄድ ማለት ስነካው ወደ ላይ ይወስዳል። በጣም ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ላይክ ያጋጫችሁ፣ ሰብስክራይብ እያረጋችሁ እንገናኛለን በሌላ ቪዲዮ። ቻው፣ እንወዳችኋለን።